አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ተከታዮቼ እንዴት ናችሁ? ዛሬ አንድ ብዙዎቻችሁ የምትጠይቁኝን ጥያቄ እመልስላችኋለሁ ብዬ ነው የመጣሁት። ያው ስራ እየሰራሁኝ ነው። እንግዲህ እኔ ስራዬን ማቆም አልወድም። አፍ ነው የምናገረው። ያው እየሰራሁ ትኩረቴንም ወደ ስራ እያደረግኩኝ መልእክቴ ደግሞ ወይንም ስትጠይቁኝ የነበረውን ምላሽ ልሰጣችሁ ነው የመጣሁትን ማለት ነው። ሌላው የስራ ትላንት የለቀኩትን አሳይን ላላችሁ ኢንሻላህ እሱም በጠዋቱ ፕሮግራም እለቅላችኋለሁኝ የቀረጽኩትን። አሁን ግን ያው ብዙም ጊዜ ብዙ እህቶች ይጠይቁኛል። እኔ ያው በውስጥ መስመርም ስትጠይቁኝ ክክክ ብዬ ነው መልክላችሁ እና ምናልባት መናገር ያለመፈለግ ወይንም ለእናንተ ለመናገር ያልፈለግኩት እንዳይመስላችሁ። ዩቱብ ስንት ከፈለሽ? ምን ያህል ከፍሎሻል? ዩቱብሽ ክፍያ ጀምሯል የምትሉኝ እህቶች ብዙ ናቸው። ያኔ ሀቂቃ ለመናገር ቅርብ ጓደኞች ራሱ ይህን ጥያቄ ይጠይቁኛል። አልከፈለኝም ስላቸው እውነት ለመናገር እንዴት አልከፈለሽም ይሉኛል እና ምስጢሩን ነግራቸዋለሁኝ ማለት ነው። አወለን እኔ እንትን ትኩረትም አላደረግኩበትም ገንዘቡ ላይም ክፍያው ላይም። አሁንም ቢሆን ያው አልሐምዱሊላ ስራ አለኝ። እኔ ግን ከመጣ እንደ ማንኛውም ሰው የዩቱብ ገንዘብ ሀላል ነው እስከተባለ ድረስ አልወስድም ማለት አይደለም። ግን አንድ ነገር የምነግራችሁ ነገር ወላሂ ታውቃላችሁ እናንተም አላማዬ ገንዘብ አይደለም። ነግሬያቸዋለሁ፣ አላማዬ ገንዘብ አይደለም። ለምን አላማዬ ገንዘብ ቢሆን ኖሮ ምን ተሰርቶ ዩቱብ ላይ ገንዘብ እንደሚገኝ እናንተም መፍረድ ትችላላችሁ። እኔ አሁን 14,000 ተከታይ ወይ ደግሞ 14,000 ሰብስክራይብ ይዤ የሚከታተሉ 100 200 ቢያንስ 1,000 እንኳን አይከታተሉም ማለት ነው። ለምን በቃ ምን እንደሚፈልግ ዩቱብ ላይ የሚከታተሉት ኦዲተሮች ምን አይነት ማየት እንደሚፈልጉ እናንተም መረዳት አያቅታችሁም። የሚጠቅመንን ነገር መከታተል አንፈልግም ማለት ነው። ለአዱንያም ለአኺራም የሚጠቅመንን ነገር አንፈልግም። ተራና ተራ ነገር ላይ ነው ጊዜያችንን የምናበላሸው ማለት ነው። እና ይሄ አንድም ቀን እንዴ ይሄ ሁሉ ሰብስክራይብ ይዤ እንዴት 1,000 ሰው አላየልኝም ብዬ አንድ ቀን ውስጤ ቅር ብሎኝ አያውቅም። ወላሂ ነው የምላችሁ። ምክንያቱም አንደኛ አላማዬም አይደለም ገንዘብ ላይ ፎከስ አድርጌ አይደለም ስራውን የጀመርኩት። ሁለተኛ ደግሞ እንዳልኳችሁ ከመጣ እቀበላለሁ፣ ግን ይህን ያህል ለገንዘቡ አስር ነገር የሚያሰራኝ ነገር ምንም የለም፣ ምንም የለም። አልሐምዱሊላህ ረብል ዓለሚን ማለት ነው። ለማለት የፈለግኩት ያው አላማችሁ የሆነ ነገር አላማችሁ ሲሆን ለዛ አላማ ነው የምትሰሩት፣ ለዛ አላማ ነው የምትኖሩት፣ ለዛ አላማ ነው። አሁን ሰው ልጅ የተፈጠረበት አላማ አለ አይደል? ለዛ አላማ ትኖራላችሁ። አላህ ሱብሓነሁ ወተዓላ የፈጠረን እሱን እንድንገዛ ነው። የተፈጠርንበት አላማ እሱን እንድንገዛ ነው። ለዛ አላማ መኖር ማለት ነው። እንደዛም ደግሞ የሆነ አላማ ስታልሙ ለዛ መስራት ማለት ነው። እንደዛ ነው እንጂ ገንዘብ ብዬ ሀቂቃ አልከፈትኩም ሲጀመር ማለት ነው። ከመጣ ግን አህለን ወሳለን ወስዳለኝ። ራሴ እንኳን ቢበቃኝ እንኳን እኔ እንደዛ አይነትም ሰው አይደለም፣ ግን ቢበቃኝ እንኳን ስንት የተቸገረ ስንት መሳኪኖች የቲሞች እጃችን ላይ ያሉ እጃችን የሚመለከቱ አሉ እና ለእነሱ እንኳን የሚሆን ሊሆን ይችላል ውስጤ
ንያ ነው አላህ ያሳካ። ግን እህቶቼ ለምን አልተከፈለለሽም ታዲያ? ያው እንደምታዩት ሁለተኛ አመቴን ይዣለሁ፣ አመቴን ጨርሻለሁ። ይሄው አመቴ ነው ዩቲዩብ ከጀመርኩኝ። ያው ብዙ እህቶች ከኔ ጋራ የጀመሩት ተከፍሏቸዋል። አንደኛ ያው ያልተከፈለልኝ ምክንያት ብዬ የምለው ሞኒ ሆኜ ከመቁጠር ከጀመረ በኋላ እኔ የሞላሁት አድሴንስ እዚህ ሀገር ነው። የዚህ ሀገርን ማለት ነው ሁሉንም ነገር የዚህ ሀገርን ሞላው ማለት ነው። የዚህ ሀገር ስሞላ ያው ወደ ሀገር መግባታችን አይቀርም። እንደሚታወቀው ወደ ሀገር ስንገባ ገንዘባችን የሚላከው በዚህ ነው ማለት ነው። ሁሉም ነገር በዚህ ነው የሚላከው ማለት ነው። ያኔ መቆጣጠሩ ምኑ ብዙ እንትን አለው እና እስከ መቼ ስደት አለም ትኖረ ያለሽ ብለውኝ የወንድሞቼ እህቶቼ ሲመክሩኝ ወደ አገር አደረግኩኝ ማለት ነው። ምን አድርጌ ያንን የቆጠረውን ካንስል አድርጌ ወይንም እሱን ትቼ እንደ አዲስ እንደውም እንሻላ ሰዓቱ ይድረስና አመሰግነዋለሁ። በዚህ ዙሪያ ላይ ያገዘኝ ወንድሜን አላህ ጀዛውን ይክፈለው፣ አላህ ኸይር ጀዛውን ይክፈለው። ሁሉ ጊዜ መልካም ነገር ላይ መልካም ስራ ላይ የምናገኘው ወንድሜ ነው። እንሻላ አንድ ቀን አመሰግነዋለሁ። ሰውን ያላመሰገነ ሰው አላህን አያመሰግንምና እሱ ነበር በጣም እንትን ያለልኝ ማለት ነው። እና በሰዓቱ ከዚህ ወደ ኢትዮጵያ ለመቀየር አልቀበል ብሎ እንደውም በጣም እንትን አድርገው ነበር እና መጨረሻ ላይ ተቀብሎ እንደ አዲስ ማለት ነው እንደ አዲስ አሁን ነው መቁጠር የጀመረ ማለት ነው። እስካሁን አልከፈለልኝም። እውነት ነው የምላችሁ፣ እኔ ምንም ከፍሎልኝ አልከፈለልኝም የምልበት ምክንያት የለኝም። በውስጥ መስመር ብዙ እህቶች ጠይቃችሁኛል። ወላሂ ብዙ እህቶች ሚ ስንት ነው የከፈለሽ ስንት ነው ዩቱብ የከፈለሽ ስትሉ እንደ ቀልድ ነው ማልፈው እየሳቅኩኝ ማለት ነው። ለምን ቢከፍለኝ ይህን ያህል አልከፈለኝ ብል ደግሞ ምናልባት እንዴት አልከፈለልኝም ትላለች፣ ምናልባት ቆይታለች ከማለት አንጻር ማለት ነው። ሀቂቃ በመቆየት አይደለም የሚከፈለው ማለት ነው። በመቆየት አይደለም። እንደምታወቀው ዩቱብ ላይ ምን እንደሚፈለግ ታውቃላችሁ። ገንዘብ የሚያመጣ ነገር ምንድን ነው እናንተም ታውቁታላችሁ። እሱ ቦታ ደግሞ አላህ ማቁመን ኢንሻአላህ፣ እኛም ደግሞ እዛ ቦታ ላይ የምንገኝ አላህ አያደርገን ኢንሻአላህ። ለዛ ነው እህቶቼ ያልተከፈለልኝ ምክንያት ይሄ ነው። አንደኛ ምክንያቱ ነግሬያችኋለሁኝ። የኔ ይከፈለኝ ነበረ፣ እሱን ካንስል አድርጌ በሌላ በኢትዮጵያ ቀየርኩኝ። የቆጠረልኝን ትቼ ማለት ነው። ከዚያም በኋላ ቆየ ተቀብሎ ማስታወቂያ እስካስገባ ድረስ በጣም ቆይቶ ነበረ። በዚህ መካከል ማስታወቂያ እስኪያስገባ ድረስ በጣም ቆይቶ ነበረ። ምክንያቱም ተቀብሎ ፍቃድ እንትን እውቅና መስጠት ላይ ማለት ነው። መጨረሻ ላይ ከተቀበለኝ በኋላ እኔ ስራዬን ጀመርኩኝ፣ እዛው በቃ ቀጠልኩኝ፣ እየሰራው ነበረ። በኋላ መጨረሻ ላይ ተቀበለ። አሁን ነው መቅጠር የጀመረ ትንሽ ያኔ ማለት አሁን እንሻላ እንግዲህ ሰዓቱን ጠብቆ ይከፍላል ብዬ አስባለሁ። ለመክፈሉም ደግሞ ይናል ተጨንቄ ይክፈለኝ ብዬ በቃ እንትን የምለው ጥረት ምንም አይነት ነገር የለም። ከስራዬ ውጪ ሰው ይሄንን ይፈልጋልና ይሄንን ሰራለው ሰው ማየት ይሄንን እኔ የምሰራቸው ስራ ነው እንደምታውቁት እጅ ስራ ነው። ከዚህ ውጪ ግን የምሰራቸው አንዳንዴ እናንተን ይጠቅማል ያልኩትን አመጣለሁ። አንዳንዴ የምንወያይበት ፕሮግራም ይኖራል ኢንሻአላህ። ከዚህ ውጪ ግን አልሐምዱሊላህ ረብል ዓለሚን እይታ ይጨምርልኝ ወይ ደግሞ
እየታሰው እንዲመለከትልኝ ብዬ ማመጣላችሁ ነገር የለም። አጠብቁ ኢንሻአላ። የምትጠብቁኝ ያው በዚሁ ዙሪያና ኢንሻአላ ይጠቅማቸዋል፣ ይሄ እነሱን ይጠቅማል ብዬ ያመንኩበትን አመጣላችኋለሁ። ግን የመጠቀምና ያለመጠቀም ጉዳዩ የእናንተ ነው ማለት ነው። ይህንን ይመስላል በክፍያው ዙሪያ። ስቴል አልከፈለኝም። ስከፍለኝ ደግሞ ሀፍላ አድርጌ ጠራችኋለሁ። እኛ ብሽሩ ከእናንተ የሚደበቅ የለም። በአሁን ሰዓት ላይ ዩቱብ ላይ ትዳርም ዩቱብ ላይ ሰው እንዳገባት ዩቱብ ላይ ያስተዋውቃል። አርግዣለሁ ይሄው ብሎ ማርገዙንም ዩቱብ ላይ ይዞ ይመጣል። ከወለደ በኋላ ልጁን ቤተሰቡ በቅጡ ሳያይ ዩቱበር ያዩታል፣ ዩቱብ ተከታዮች ያዩታል። ከዛም በኋላ መጨረሻ ላይ ልጁም አድጎ በቃ ብዙ ነገር እያየን ነው። እና ላይስትሮቻ እናንተ የሚደበቅ የለም። እንግዲህ ከተከፈለ ይሄ ደግሞ የሚደበቅ ነገርም አይደለም፣ ደስታ ነው። የእናንተ ልፋት ነው። እናንተ ስትከታተሉ የመጣ ገንዘብ ነው። ከበጣ ይታያል እናንተ ጋር ማለት ነው። እንሻላ አልጠብቃችሁም ለማለት ነው። ከመጣ ለእኔ ብቻ ሳይሆን ለሁላችሁም ነው የሚመጣ ከመጣ እንሻላ። እስኪመጣ ግን በተስፋ በዱዓ ጠብቁ እንሻላ። የዚህን ስራ የዚህን ዲዛይን አሰራር አሳያችኋለሁ በቅርቡ ማለት ነው።